መጽሐፉን ትርጓሜ ያሰሙን መምህራችን መምህር ገብረ መድኅን፣ በዚህ ያላችሁ ሊቃውንተ ቤተ ክርስቲያን፣ የዚህ ጉባኤ ታዳሚዎች ሁላችሁም አባቶች፣ ወንድሞች፣ እናቶችና እህቶች እንደምን ዋላችሁ? አሜን። ልዑለ ባህሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። አው ደህና መብራት ላይሰጠን ረብሾን ነበረ። ድምፁ የበለጠ ወይ ደግሞ ጥቅሙ ሳናገኝ እንግዲህ አንዳንዱ ቀን እንደዚህ ያለ ጥሩ ገጠመኝ አለ። በእውነቱ ሁሉ መጥፎ አይደለም። ከተማርንበት ትግስትም የምንማርበት ነው። ሌላም ነገር ሊኖረው ይችላል እና ይህን በትግስትና በደስታ ተቀብለን በምንችለው መጠን ጸጥ ካል ይሰማማል ብዬ ተስፋ አደርጋለሁ። ከኋላ አሁን ይሰማችኋል አይደለ? ከኋላ ይሰማል? አይሰማችሁ? ሲጮክ ለማለት እሞክራለሁ። እየጨመረ ሲሄድ ይሰማችኋል። የእኔም ድምፅ እየጨመረ ይሄዳል። የእናንተም ጸጥታ እየጨመረ ከሄደ እንገናኛለን የሆነ ቦታ ላይ። እንግዲህ እግዚአብሔር ለሁላችን ማስተዋሉን ያድለን። የመምህር ያረጋል እንደ መግቢያው እንኳን አልቆ ቢሆን ጥሩ ነበረ። አጠቃላይ ስለ ትርጓሜ ስለነበረ ስለ ቅዱሳት መጻሕፍት ትርጓሜ እሱ ራሱን የቻለ አንድ ጥሩ ትምህርት ላይ ስለነበር ተስፋ አድርጋለሁ ወደ መጨረሻ መብራት መጥቶ ቢሆን ያሰማናል፣ ወይም ደግሞ እስከዚያ እሱም ኃይል ያገኝ ይሆናል። በአንዱ መንገድ መቼም እንሰማዋለን። እኔ የማቀርበው ያው በመጽሐፍት ዳሰሳ ቅርጽ ወይም ፎርማት መሰረት ያው የተለመዱትን የመጀመሪያዎቹን ዳታዎች መጽሐፉ ርዕስ የአንቀጸ ብርሃን አንድምታ ትርጓሜ ነው የሚለው። አዘጋጁ መምህር ኃይለ ማርያም ዘውዱ ናቸው። የህትመት ዘመኑ 2014 ዓ.ም ጥቅምት፣ የገጽ ብዛት 208፣ የሽፋን ገጽ ዋጋው 170 ብር ነው። እና እንግዲህ የመጽሐፉ ይሄኛው የትርጓሜ መጽሐፍ ነው። ከመተርጎሙ በፊት መጽሐፉ የምስጋና ድርሰት ነው፣ የምስጋና መጽሐፍ ነው። ቅዱስ ያሬድ በዘወትር ምዕራፍ አካቶ ያዜመው የዘመረው በቤተ ክርስቲያናችንም በዚህ በመዋለ ስብከት በሚሉት ሊቃውንቱ የዜማዎቹን ሊናገሩ ይችላሉ። ደግሞ በዚህ በአብይ ጾም እንደ መጋቢት መስቀልና እንደ መጋቢት 29 ጽንሰት ሰንበት ሲገጥመው ውዳሴ ማርያም ዜማ ተክቶ በማህሌት የሚዜም የሚመሰገን ቅድም በመምህሩም በሊቁም እንደሰማ ነው በቤተ ክርስቲያን በዜማ በትምህርትም የሚሰጥ በአገልግሎትም ላይ የሚውል ድንቅ የአምስተኛው ክፍለ ዘመን የዜማ ድርሰት ነው እና እነዚህ የዜማ ድርሰቶችን መተርጎም በጣም የተለመደ ነው። ከነዚያ ውስጥ አንዱ ውዳሴ ማርያም ነው። ይሄን ሁል ጊዜ የምንሰማው ነው። ውዳሴ ማርያም በእኛ ቤተ ክርስቲያን የሁሉ ነገር መግቢያ መክፈቻ ናት። በቁጥርም ጸሎት፣ በዜማም ጸሎት፣ በትርጓሜም መግቢያ ናት። ከሊቃውንቱ አፍ የማትለይ ናት። ይሄም ያን ተከትሎ የመጣ ነው። ብዙ ነገር የምንማርበት ነው እና ይሄን መጽሐፍ እንዴት አድርገን ነው እንደ ሌላው መጽሐፍት የመጽሐፍ ግምገማ የምናካሄድበት የሚለው አንዱ አሳሳቢ ነው። ምክንያቱም ትርጓሜ መጽሐፍትን ይቀበሉታል እንጂ አይገመግሙትም፣ አይደለም የተሰራ ስለሆነ። ስለዚህ ስለዚያ አሁን ቅድምም ሲቀርብ እንደሰማችሁት ምንም በውዳሴ ማርያም ትርጓሜ ከምናየው ወይም ከምናውቀው ከምንሰማው ምንም የተለየ መንገድ የለውም አቀራረቡ። ደግሞ እግዚአብሔር ረጅም እድሜ ይስጥልንና መምህር ገብረ መድኅን ቅድም ሲያቀርቡት ልክ ከዚህ በኢትዮጵያ ቤተ ክርስቲያን ልክ እንደ ውዳሴ ማርያም እንደ ቅዳሴ ማርያም እንደ ሌሎቹ ብዙ መቶ ዓመታት ሲተረጎም የመጣ የኖረ የቆየ አስመስለው አስውበው እኔ እንዲያውም አሁን ከዚህ በኋላ ምንድነው ተናገሩ የሚለውን እያል የተያያዘ ፕሮግራም ስለሆነ እናንተ ደግሞ አረረም መረረም ቀጠነም እንትንም አለ ድግስ ነው ተብሏችሁ ስለሰማችሁ እንዳይከፋችሁ ብለን ነው እንጂ ድግሱ የመጀመሪያ አሁን ቅድም የቀረበበት መንገድ የመጽሐፉን ምንነት የሚያሳይና የሚበቃ ነበረ። የሆነ ሆኖ አንዳንድ ነገሮችን በዚሁ አጋጣሚ እኔም ማንሳት እፈልጋለሁ። የመጀመሪያው እንደው የትርጓሜ ባህል
ስለ ትርጓሜ ባህላችን አንድ ነገር ማለት ያስፈልጋል። ዓለም አቀፍ የሆኑት የመጽሐፍት ትርጓሜ ባህሎች በሁለት መክፈል ይቻላል። በሁለት አንደኛው የአንድ ሊቅ ትርጓሜ ነው። ራሱን የቻለ የአንድ ሊቅ አንድን መጽሐፍ ያስተማረበት የተረጎመበት በሁለት መንገድ። አንዳንዶቹን ስብከታዊ አድርገው ይሄ ሆሚሊ ወይም ወደኛ ሲመጣ ድርሳን የሚባለው እንደ ድርሳን ዮሐንስ አፈወርቅ ይህን የመሰሉ ድርሳናት እየተባሉ ቀጥታ በአውደ ምህረት ላይ ለህዝብ ትምህርት ሆነው ከተሰጡ በኋላ ተተርጉመው ሲመጡ ለኛ መጽሐፍ ሆነው ስለመጡ በዚያ መንገድ ድርሳን እያልን የምናውቃቸው አሉ። ሁለተኛው ደግሞ በወንበር በትምህርት ቤት ልክ በእስክንድርያ ትርጓሜ ቤት ለደቀ መዛሙርት ለተለየ ዓላማ ተብለው ሲሰጡ የኖሩ ትርጓሜዎች አሉ። እና እነዚህ በእኛ ቤተ ክርስቲያን ነጠላዎቹ እንዳሉ አሉ። አሁን የኛ ዮሐንስ አፈወርቅ አለ፣ እሱን ራሱ ተርጉመነዋል። እንዲያውም የትርጓሜ እንደማለት ነው። ድርሳኑና ተግሳጹ ቄርሎስ አለን፣ አሁንም የሱም የትርጓሜ አለን። ሃይማኖት አበውም አለን። የትርጓሜዎች ናቸው እነዚህ። ደግሞ ለእኛ ሰማዒ ለእኛ ጉባኤ ቤት ለእኛ ትውፊት በሚስማማ መንገድ እየተካሄደባቸው ግን የአንዳንድ ሊቅ የራሱ ድርሰቶች ናቸው። ሃይማኖቱ አበው ላይ ያሉት የየራሱ ትርጓሜ ናቸው። የአትናቴዎስ የአትናቴዎስ ነው፣ ዮሐንስ አፈወርቅ ነው፣ የቄርሎስ፣ የዲዮናሲዎስ፣ የሌሎቹ የተጠቀሱት ሁሉ በዚያ መንገድ ነው። ሁለተኛውና ምናልባት በእኛ በኢትዮጵያ አከራካሪ ነው ታሪኩ፣ ግን ከአጼ አድያም ሰገድ እያሱ በኋላ ነው በደንብ የተጀመረ የሚባለው የብዙዎቹን ሊቃውንት ትርጓሜ ሰብስቦ ለየብቻው የቄርሎስን ጨርሶ የአትናቴዎስን፣ የአትናቴዎስን ጨርሶ ዮሐንስ አፈወርቅን እያሉ ከመሄድ አንዱ ቃል ላይ ወቦዘይቤ እንዲህ የሚልም አለ እያሉ ሲችሉ ስሙን እየጠሩ በግዕዙ ስም ይጠራሉ። ብዙዎቹ የግዕዝ በግዕዝ ትርጓሜ ዮሐንስ አፈወርቅ ቤ ቄርሎስ ቤ እንደዚህ እያሉ ይላሉ። አንዳንድ ጊዜ ደግሞ ሊቁን ሳያነሱ ወቦዘይቤ እንዲህ የሚልም አለ እንዲህ የሚልም አለ እንዲህ የሚልም አለ እያሉ ቦ እንዲህ የሚል አለ እንደማለት ነው። ወደ አማርኛ ሲመጣ ደግሞ አንድ ሊቅ እንዲህ ብሎታል፣ አንድም ሊቅ ደግሞ እንዲህ ብሎታል፣ አንድም ሰው ደግሞ እንዲህ ብሎታል የሚለው ሰው ሊቅ የሚለውን ቅጽል አጥፍቶ አንድም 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 እያለ ከዚያ በኋላ ይሄ አንድም ውጭ ተጠራቅሞ አንድምታ ስም ሆነ ማለት ነው። የብዙ ሊቃውንት አንድን አንቀጽ አንድን ቃል የተረጎሙት ስብስብ አንድነት አንድምታ የተባለው እሱ ነው ማለት ነው። አሁን እንተ ኃይለ ማርያም እንግዲህ ይሄ ነው። ይሄ የአንድምታ የአንድ ኃይለ ቃል የአንድ ቃል ላይ የተለያዩ ሊቃውንት ያሉትን ሰብስቦ አንድ ሊቅ እንዲህ ብሎታል፣ አንድም እንዲህ ብሎታል፣ አንድም እንዲህ ብሎታል የሚባለውን ትርጓሜ ነው። እኛ የአንድምታ ትርጓሜ የአንድን ኃይለ ቃል የአንድን መጽሐፍ የአንድን አንቀጽ የተለያዩ ሊቃውንት የተረጎሙትን ትርጓሜ በአንድ ቦታ ሰብስቦ ማምጣት። ከዚያ በኋላ ደግሞ በጎንደር ዘመን በመካከለኛው ዘመን ደግሞ ታች ቤት የሚባለው እንግዲህ ታች ቤት ላይ ቤት የጎንደርን የሚያውቅ ነው የሚያውቀው። ጎንደርን የሚያውቅ ማለት ነው መነሻው መንገድ ነው። ከመንገድ በላይና ከመንገድ በታች ነው። ላይ ቤት ታች ቤት እንደ አንድ ቤት ውስጥ እንዳለ ማለት ነው። ላይኛው ያሉት መምህራን ያስተማሩት ላይ ቤት፣ በኋላ በታች የነበሩት ታች ቤት ብሎ በአቋቋሙ በዚያው ቀጥሏል ማለት ነው። ላይና ታች ቤት እና የታች ቤት በኋላ እንግዲህ በአጼ ዮስጦስ ዘመን ይመስለኛል ለመምሬ ሲድሮስ ደግሞ መጽሐፍትን አንበው ደግሞ ተጨማሪ ጨመሩበት። አንዳንድ ሀተታ ሌላውን አንዳንድ ታሪክ ደግሞ ቀነሱበት። እንደ ዋልባ ባለው ደግሞ አሁን የእኛም ትርጓሜ ላይ ይና የዋልባ ትርጓሜ ታሪክ ያበዛል አይደል የምትሉት ይንታ በየቦታው ይጨምሩበታል ማለት ነው። እና ወጥና አንድ አይደለም፣ ወጥና አንድ አይደለም ማለት ችግር ነው ማለት አይደለም። አንድ ሰው በአንድ ኃይለ ቃል ላይ የአስር ሊቃውንትን ሊያመጣ ይችላል። አንዱ የአምስቱን ብቻ ሊናገር ይችላል፣ ሌላው የአስራ አምስቱን ሊናገር ይችላል። አንዱ ሁለት ታሪክ ያመጣለታል፣ አንዱ አራት ታሪክ ያመጣለታል፣ አንዱ ያለምንም ታሪክ እንደ ገሌ ብሎ ሊያልፈው ይችላል። እንደ ጊዜው፣ እንደ ሁኔታው፣ እንደ ቦታው። ዋልባ ገዳም ነው፣ ምናኔ ነው፣ ረጅም ጊዜ መስማት አለባቸው። ለህይወታቸው ነው የሚሰሙት። ታሪክ ቢያሰፉ ቢያረዝሙ ምንም አይፈረድባቸውም። በሌላው ጉባኤ ቤት ያለው ደግሞ ጨርሶ ወጥቶ ተመርቆ ማስተማርም ቦታ መያዝም ስለሚጠበቅበት አጠር አጠር እያደረጉ ሊሄዱት ይችላሉ። ለዚያ ነው የኛ ሊቃውንት ከአንድ ቦታ ሰምተው ሌላ ቦታ የሚሄዱት። እና የአንድምታ ትርጓሜ ይሄ ነው። ስለዚህ መምህር ኃይለ ማርያም ምንድን ያደረጉልን ይህን አንቀጸ ብርሃንን ኢትዮጵያ ውስጥ ባለው የአንድምታ ትርጓሜ ስልት መሰረት ወይም የብዙዎቹን አንድ ቦታ ሰብስቦ በማስቀመጥ መንገድ አምጥተውታል። ይኸውም በምዕራቡ ዓለም እኔ እስከማውቀው ድረስ የቅርብ ጊዜ ስራ ነው። እንዲያውም የጀመሩት በጣም በዚህ በ20ኛው ክፍለ ዘመን ነው። እንደዚህ የብዙ ሊቃውንትን አንድ ቦታ ሰብስቦ የእኛ
ስለ እንድንኮራበት አድርገን መናገር ማቅረብ ማሳየት ስለማንችል ነው እንጂ እስከ ቢገባይ ድረስ የብዙ ሊቃውንት አንድ ቦታ ተሰብስቦ የተጻፈ ያነበብኩት ማስታውሰው እንግሊዘኛ ወይ ሌላ ቋንቋ ስራ የለኝም። ምናልባት ነጠላ ምንባባትን ለማስተካከል እንደ ትልቅ ስራ የሚወሰድለት የእስክንድርያ ትርጓሜ ቤት ሁለተኛው መምህር በእኛ አርጌንስ በእነሱ ኦሪገን ሄክሳፕላ የሚባል ባለ ስድስት አምድ አንድ መጽሐፍ አለው። እሱም አንደኛው ሁለቱ ቋንቋዎች ናቸው። አንደኛው የቃል በቃል የግሪክ ትርጓሜ ነው። በግሪክ እና የእብራይስጡ በግሪክ እየተረጎመ ያቀረበበት ማለት ነው። እስራኤልም አሁን ከ2000 ዓመት በኋላ እንደ ሀገር ስትቋቋም እብራይስጡን ወደ ቋንቋነት ለመመለስ ሊያደረገችው ጥረት አንዱ ትልቅ አስተዋጽኦ ያደረገ ነው። ስለዚህ ባለ ስድስት አምድ ስለሆነ ሄክሳፕላ ይባላል። እሱም ቢሆን የነጠላ የምንባባትን የማነጻጸሪያ መጽሐፍ ነው እንጂ የትርጓሜ እንደዚህ የስብስብ የለም እስከማውቀው ድረስ። በቅርብ ጊዜ ይሄ አንሸንት ክርስቲያን ኮመንታሪስ ኦን ስክሪፕቸርስ የሚለው በምዕራባውያን እስከሚሰራ ድረስ በዚህ መንገድ ያለ የእኛ ይመስለኛል። አንቀጸ ብርሃን በዚያ መንገድ የቀረበ ነው። ምናልባት አንዳንድ እንግዲህ የትርጓሜ መጽሐፍ ተመርቀው ስለማያውቁ መወያያም በይፋ ሆነው ስለማያውቁ ምናልባት ብናነሳው ጥሩ ይሆናል ብዬ ማስበው ሌሎቹ የሚጠይቁን ጥያቄ ትርጓሜ ሲጀመር ለምን ያስፈልጋል? ራሱ መጽሐፍ ቅዱስ በቂ ነው እና ትርጓሜ ለምን ያስፈልጋል? እናንተ አንድምታ እያላችሁ ያመጣችሁት ነገር ነው ችግር ያለው እስከ ማለት የሚደርሱ ስላሉ ለምንድን ነው ትርጓሜ ያስፈልገው? አንድምታም ይሁን የነጠላ ያን ሊቅ የየራሱ የሊቃውንቱም ትርጓሜ ይሁን ለምን ያስፈልጋል የሚሉትን ትንሽ ለማንሳት እፈልጋለሁ። ቅድም መምህር ያረጋል ያነሳው የመጀመሪያው ሀሳብ ነው። ሲጀመር ቅዱሳት መጻሕፍት ሀሳበ እግዚአብሔር በልሳነ ሰብ የእግዚአብሔርን ሀሳብና መልእክት በሰው ቋንቋ የሚገልጡ ናቸው እና ተሸካሚውና የሚሸከመው ነገር አይመጣጠኑም። ሀሳበ እግዚአብሔርን ምንም ያህል የሰው ቋንቋ ሊሸከመው አይችልም። ግን ደግሞ ሰው ራሱ ሊረዳው በሚችለው በቋንቋው ካልተነገረ መስማት አይችልም። ስለዚህ የግድ ለሰው የሚቀርብ ማድረግ ተገቢ ነው። ቃላቱን እኛ ጋር ለማድረስ ድምፅ ያስፈልጋል። ድምፅ ግን የእኛ ሊቃውንት እንደሚሉት የሚቆመው ጆሮ ላይ ነው። ጆሮ በኋላ ድምፅ አይገባም። የሚገባው ቃሉ መልእክቱ ነው እንጂ የሚገባው ድምፅ አድራሽ ነው፣ መልእክተኛ ነው። በር ላይ ይቆማል፣ የጆሮ በር ላይ ይቆማል። ሀሳቡ ወደ ልብ ይደርሳል አይደለም እንዴ? እነዚያ ቃላት አውጥተን የምንናገራቸው በድምፅ አማካኝነት ወደ ሌላ የምናስተላልፍባቸው እንደ ማሸከሚያዎች ናቸው እንጂ ረቂቅ ሀሳቡን ወደ እኛ ህሊና ገብቶ እምነት የሚሆነውን እውቀት የሚሆነውን ነገር ማድረሻ ከድምፅ ሻል ያሉ ድምፅ የሚሸከማቸው ናቸው እንጂ ሀሳቡን ራሱ ሀሳብ እግዚአብሔር ራሱ አይደሉም፣ ተሸካሚዎች ናቸው። ልክ ድምፅ ቃልን እንደሚሸከመው ቃልን ሀሳብ እግዚአብሔር የተሸከመ ግን ሀሳብ እግዚአብሔር ጥልቅ ነው፣ ረቂቅ ነው። ቅድም እንደተባለው አይለካም፣ አይወሰድም፣ አያልፍም። የሰው ቃል ደግሞ ውስንነት አለው፣ በጣም ውስንነት አለው፣ ችግር አለው። ሰዎች ራሱ ቃል አንድ ቃል ቃሉ ኑሮ የራሱ ትርጉም እንኳን በዘመን እየተለዋወጠ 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 ይሄዳል። አሁን ትርጓሜው ላይ አንዱ ምና ይሆ ሰዋ ሰው ይለወጣል፣ ያድጋል። እና እነዚያን ነገሮች ስላሉት ሀሳብ እግዚአብሔርን የሰው ቋንቋ ምንም የምንተረጉመው መልሶ በሰው ቋንቋ ቢሆንም የቅድም መምህር ያደርጋል እንዳለው ማቀጣጠን ነው እንዳለው ማፍታታት ነው እንዳለው እንዲህ እንዳለው። እንዲያውም አንድ የቤተክርስቲያን ሊቅም የመስዋዕተ ኦሪቱ ሲተረጉም መስዋዕቱ ለእግዚአብሔር በጉ ፍየሉ ሲቀርብ እንዳለ በጉ እንካ ፍየሉን እንካ በሬውን እንካ ተብሎ አይቀርብለትም። ይታረዳል፣ ደሙ ይፈሳል፣ ቆዳው ይገፈፋል፣ ስጋው በብልት በብልት ይወጣል። ትርጓሜም እንደዚህ ነው። መስዋዕት ነው። ወደ ሰዎች ህሊና የእግዚአብሔር መስዋዕት ሆኖ እንዲገባ እንዲታመኑበት፣ እንዲታረቁበት፣ እንዲድኑበት ቅድም በምግብ መምሪያ ያደርጋል እንደነገረን ልክ እንደዚያ በመስዋዕት ያቀርበውና መስዋዕቱ ግን እንዳለ እንስሳው እንደማይቀርበው ቆዳው እንደሚነሳው ስጋው በብልት በብልት እንደሚወጣው በቃላት የተያያዙትን ሀሳቦችን በብልት በብልት እያወጡ እያስረዱ እያስረዱ የሚበላ ሊመገቡት የሚገባ አድርጎ ማቅረብ ነው። ስለ መምህራንም ስለ ሐዋርያት ስለ ነቢያት ነቢያት እንደዚህ ናቸው፣ በሬውን ነርተው እንዳመጡ ናቸው፣ ሐዋርያት እንዲራ ያሉ እዚያው እኛ ትርጓሜያችን ላይ ራሱ ትውፊቱ አለ አይደል? እንደዚያ ስለሆነ ሀሳብ እግዚአብሔር ጥልቅና ረቂቅ ስለሆነ ነው የሚተረጎመው። በዚህ በኦሪት ዘፍጥረት ትርጓሜ ኦሪገን ሲያብራራ
የይስሐቅን ስደት አንስቶ ኦሪት ዘፍጥረት ላይ ያለውን ሲያብራራ አብርሃም ተሰዶ ሳለ ቆፍሯቸው የነበሩ በፍልስጤም ጉድጓዶች ነበሩ እና ኋላ ይስሐቅ ሲሰደድ ሄዶ እንደገና እነዚያን ጉድጓዶች መልሶ ቆፈራቸው እና እነዛን ደግሞ ፍልስጤሞች እየመጡ ይደፍኑበት ነበር ይላል። ከዚያ በኋላ እሱ ሲቆፍር ሲደፍኑበት ቆይቷል። በኋላ ደግሞ ሌሎች የራሱ አዳዲስ ጉድጓዶችን ደግሞ ቆፍሯል፣ ውሃዎችን አውጥቷል። ትርጓሜም እንደዚህ ነው ይላል። የቀደሙ አባቶች የቆፈሯቸው ጉድጓዶች እንዳሉ የቀደሙ ሊቃውንት የቀዷቸው ቅድመ ምር ያደርጋል በኋያ የቀዷቸው ምስጢራት አሉ። ከእግዚአብሔር የቀዷቸው ያመጧቸው የቆፈሯቸው ጉድጓዶች አሉ። ከእያንዳንዱ ኃይለ ቃል ከእያንዳንዱ ምንባብ ውሃ አድርገው አውጥተው በትርጓሜ የሰጡን የቀዱልናል እና የኋላ ደግሞ እያመጡ ይጨምሩበታል ይላል። ፍልስጤም በአፈር ደፈነው የሚለውን ሲተረጉም መናፍቃን ናቸው። አፈር ምድራዊ ስጋዊ ሀሳብ ነው። ትርጓሜ በስጋዊ አስተሳሰብ፣ በፍልስፍናዊ አስተሳሰብ፣ በምድራዊ አስተሳሰብ የመድፈን፣ የማናናቅ፣ የማጥላላት፣ የማስናቅ ሙከራ ያደርጋሉ ይላል። ግን ደግሞ የቤተክርስቲያን መምህራን የፍልስጤምን አፈር አሁንም ኑፋቄውን ፍልስፍናውን እያፈገሩ ውሃውን ያወጣሉ፣ ምንጩን ያወጣሉ፣ ለምዕመናን ያጠጣሉ። ልክ ይስሐቅ አዳዲስ ጉድጓዶችን እንደቆፈረ ደግሞ ልክ እንደ እንተ ኃይለ ማርያም ያሉ ሊቃውንት ደግሞ በየዘመናቸው እግዚአብሔር በሰጣቸው ጸጋ ከነበረው ትርጓሜ ከነበረው ውሃ ላይ ያንን እየተጠቀሙ ነው። ያንን እየተው አያመጡ ያንን ይዘው ደግሞ ሌላ እያመጡ እየጨመሩ ይሄዳሉ። ምብር ያደርጋል። በጥሩ ቋንቋ እንደገለጸው ውሃ፣ አንድ ጉድጓድ ውሃ አዳዲስ ውሃ ነው የሚወጣበት። የተጠጣው መልሶ አንቀደው ቀርተን የጠጣ ነው እንደገና እዚያው ላይ አንቀደው፣ ግን ያንን የመሰለ ውሃ ሌላ ይቀዳበታል። ሀሳብ እግዚአብሔር እንደዚህ ነው፣ አያልቅም። በየጊዜው ይቀዳበታል። ሊቃውንት ይመጣሉ፣ ሱባኤ ይገባሉ፣ ይገለጽላቸዋል። ይቀዱታል። እና አንዳንዱ ይደርሳል በመጽሐፍ ተጽፎ፣ አንዳንዱ ላይደርሰን ይችላል። ግን በየዘመኑ ሲገለጽ ሲቀዳ የሚኖር ነው እና ሀሳብ እግዚአብሔር የማያልቅ የሰው ቋንቋው ደግሞ እንደ ጉድጓድ ውስን ስለሆነ ሲመተርጎም አለበት ነው። በሁለተኛ ደረጃ እንግዲህ ሰው ውስንነት አለው። አንድ ሊቅ ስለ እመቤታችን ሲናገር ሰው ምንድን ነው? ፍጥረት ምናብ አለው ነው። አሁን በአእምሯችን የምንስለው ምናብ አለ። አሁን በህልም የምንቃዠው በእውን ህይወታችን ውስጥ ወደ አእምሯችን የመጣ የሆነ ነገር ስላለ ነው። አሁን ስለ እግዚአብሔርም ብዙ ክርክር የተነሳ በሊቃውንት መካከል ራሱ በአንድነት በሶስትነቱ በባህሪው በመገለጫው ክርክር የመጣው ሰዎች ባላቸው ምናብ ምክንያት ነው። አእምሯቸው ውስጥ እግዚአብሔር እንደዚህ ነው ሲባል፣ አሁን ስለ ስዕል እንኳን አንዱ ክርክር፣ አሁን የስላሴ ስዕል በዓለም አቀፍ ክርስቲያኖች ዘንድ ክርክር አለበት። ክርክሩ ምንድን ነው? ስለ እግዚአብሔር የሚኖረንን አስተሳሰብ ይገድባል አይገድብም? ይሄኛው የተለመደው ስዕል በሰው መልክ ልክ ሰው ፊትና ጀርባ አለ። ያን የመሰለ ስለሆነ እግዚአብሔርን እንደዚያ አድርገን እንድናስብ እንዳይገፋል ብለው እንዲፈሩታል። ሰው በጣም አእምሮ ውስን ስለሆነ በራሱ ምናብ ውስጥ የሚሽከረከር ስለሆነ የእመቤታችን አንስቼ የተውኩት ለምንድን ነው? በምናብ ያልተጓዘችው እመቤታችን ብቻ ናት የሚል ሊቅ አይቻል። ማለት አሁን እኛ አንድን ቃል የምንተረጉመው የምንረዳው ምናምን እኛ ውስጥ ባለው ከዚህ በፊት በቀደመ እውቀት፣ በቀደመ አስተሳሰብ፣ በቀደመ ስዕል፣ በቀደመ ነገር ነው። እመቤታችን ግን ሕሊናዋ የእግዚአብሔር መቀመጫ ስለሆነ እንደዚህ ያለ ነገር የለባትም። እግዚአብሔር ምስሌኪ መላኩም ያላት እንደዚያ ነው እና ብዙ ቅዱሳን በጣም ብዙ የሚደክሙት ከዚህ ምናብ ወጥተው ያን የእግዚአብሔር እኛ እንድንረዳው የሚፈልገውን ለመረዳት ሕሊናቸውን የማጥራት የማላቅ ትርጓሜ እና ትርጓሜ ደግሞ አንዱ የሚረዳው ምንድን ነው? ሰው በጣም ዝቅ ያለ የወረደ አስተሳሰቡ ድክም ያለ ነገሮችን ትንሽ አድርጎ የሚያይ ስለሆነ ወደ አስተሳሰቡ ወርዶ ምናቡን ተጠቅሞ ያንንም ሳይኮንኑ ማለት ነው ረቂቁንና ሊደረስበት የማይችለውን የእግዚአብሔር ሀሳብ እሱ ውስጥ ባሉ ምናቦች ትንሽ ስዕል ፈጥሮ እንዲረዳው የማገዝም አንዱ መንገድ ነው፣ ማውረድ ነው። ብዙ ሊቃውንትም አንዳንድ ሊቃውንትም የያዕቆብ መሰላልን ያዕቆብ የወጣባት የወረድባትን መውጣት መረዳት ነው፣ መውረድ ደግሞ ማስረዳት ሰው እንዲረዳው አድርጎ ዝቅ አድርጎ ማቅረብ ነው ብለው የሚተረጉማል። እና ቅዱስ ጳውሎስም ቢጨንቀው ሰው ሊናገረው የማይችላቸውን ቃላት ሰማው ይላል። አሁን የእግዚአብሔር ነገር እንደኛ በቋንቋ የሚገለጽ አይደለም፣ ለሰው ሲባል ነው ይሄ ሁሉ ጣጣ ያለ።
ለሰው ሲባል ከሆነ በቃል የተነገረው ለሰው ሲባል ይተረጎማል፣ ይብራራል ምስሎቻችን። ለዛ ነው ትርጓሚያት በአብዛኛው ምሳሌ ይጠቀማሉ። ምሳሌ የኛ ወደኛ ወደ ምስራቅ ኦርቶዶክሶችም ስንመጣ አንዱና ዋናው መገለጫው ይሄ ነው። በኋላም ትንሽ አነሳዋለሁ። አራተኛው ሰዋስው ነው። ሰዋስው በዘመን ይለዋወጣል ነው። በዘመን የሚለዋወጥ ሰዋስውን እያቀኑ በዘመኑ ባለው የኛ ሊቃውንት እንግዲህ አንዱ በተለያየ ዘመን አሁን በእኛም ክርክር የሚነሳብን እንደዚህ ነው እንደዚህ ማለት ነው። ለምሳሌ በመስተብቁ እንደው ከለመድ ነው ክርክር ለመነሳት ነው። መስተብቁ ዘግዝትነ ላይ ነው ለእሉ ክሌቱ ፍጡራን ስባተ ፈጣሪ ይደለውሙ ዘመስቀል ላይ እስመተ አረዩ በክብሮሙ የሚለው ማለት ነው። እና ስባተ ፈጣሪ ይደለውሙ ለእሉ ክሌቱ ፍጡራን ስባተ ፈጣሪ ይደለውሙ ለምን አለ? ስህተት ነው ፈጣሪ ናቸው እያለ ነው ወይ ብሎ አንድ ተአድሶ ያነሳል። እኛ ደግሞ እንደዛ አይደለም ብለን እንከራከራለን አይደለም። እንዲያውም አንድ አባት ምን አሉኝ፣ የራሱ ስህተት መስሎኝ ስብሐተ ፈጣሪ የደለውም የሚለው ስብሐተ አክብሮ የደለውም እያልኩ ነው የምለው አሉኝ። ጭንቀት ነው እንግዲህ እነሱም ፈጣሪ ያልን መስሏቸው። ግን ይሄ የየዘመኑ የሰዋሰው ችግር ነው። ለምሳሌ በዚያ ዘመን ይሄ ድርሰት በሚደረስበት ጊዜ እንዲህ ማለት ምን ማለት ነው? ከቅዱሳን መጽሐፍ እንዲህ አይነት አገላለጽ አለው የለውም? ለይቶ ነው የሚናገረው። እንግዲህ ለእሉ ክሌቱ ፍጡራን ይላል፣ መልሶ ደግሞ ስብሐተ ፈጣሪ የደለውም ይላል። ፍጡራን መሆናቸውን አስቀድሞ አስታውቋል። ከዚያ ደግሞ ስብሐተ ፈጣሪ ነው። ፍጡራን ሆኖ ስብሐተ ፈጣሪ ይደለውም ማለት ፍጡራን ሆኖ የፈጣሪ ምስጋና ይገባቸዋል ማለት ተገቢ ነው ወይ የሚል ክርክር ሊነሳ ይችላል። አንዳንድ ሰው ሊያነሳ ይችላል። ግን ደግሞ ፈጣሪ ናቸው ከፈጣሪ አስተካክሏቸዋል ማለት ግን አይችልም። ግን ደግሞ በሰዋስው በዚያ ዘመን አገላለጽ ምን ማለት ነው? ምን ለማለት ፈልገው ነው? ለዛ ነው አሁን በዘመናዊ ጥናትም በሳይንሱ ሂስቶሪካል ሊንግዊስቲክስ ኮርስ ሆኖ ነው የሚሰጠው። አንድ ሰው እንደዚህ አይነት ሰዋሰው ሂስቶሪካሊ በዚያ ዘመን ምን ማለት ነበረ? እንደዚህ አይነት አገላለጽ ለምን ይውል ነበረ? ትርጉሙ ምንድን ነው ብሎ ይጠይቃል እንጂ አሁን ባለው ሰዋሰው የራሱን ትርጉም ሰጥቶ እንደዚህ ያለ ስህተት አስተምሯል እንደዚህ ያለ ነገር ብሏል ብሎ መናገር እንኳን አይችልም። በዘመናዊ ሳይንስ እንኳን ማለት ትርጓሜ አንዱ የሚለው ይሄንን ነው በነገራችን ላይ እና አሁን እዚህ የመምህር ኃይለ ማርያም አንቀጸ ብርሃንም ላይ እንደ ምሳሌ አቀርባለሁ። ሰዋሰው የድሮውን አይነካ፣ አሁን ግን አሁን ባለው ሰዋሰው እንዲህ ማለቱ ነው ይላል። እንዲህ ለማለት ፈልጎ ነው ይላል። እንግዲህ ተመልከቱ፣ የሰዋሰው ለውጥ እና እድገት አለ ማለት ነው። አንዱ ትርጓሜ የሚያስፈልገው ለዚህ ነው። የዚያን ዘመን ሰዋሰው ይጠብቃሉ፣ በአሁን ዘመን ሰዋሰው ያመጡና ይተረጉሙታል። ይሄ እንደዚህ ማድረግ ካልተቻለ ሰዎች ሊረበሹ ይችላሉ። እንደዚህ አይነት ትርጓሜ የሚያስፈልጉበት የቅዱሳት መጻሕፍት መልእክቶች ለሊቃውንት በሶስት ይከፍሏቸዋል። ታሪካዊ መልእክቶች አሏቸው፣ ምግባራዊ መልእክቶች አሏቸው፣ ረቂቅ መንፈሳዊ መልእክቶች አሏቸው። ስለዚህ ብዙ ምዕመናን የሚያውቁት ወይ ታሪካዊ መልእክቱን ነው ወይ ምግባራዊ መልእክቱን ነው በጥሬ ንባብ ከሆነ። ሲተረጎም ግን መንፈሳዊው ምስጢራዊ መልእክት ይረዱታል ማለት ነው። ለምሳሌ የአብርሃምና የሳራ የጋብቻ ህይወት ታሪክ የአጋር የምን በመጽሐፍ ቅዱስ ተቀምጧል። አንድ ሰው ይህን ቢያዩ በታሪክ አብርሃም የሚባል ሰው እንደነበረ፣ ሳራ ትባል ሚስት እንደነበረችው፣ የት እንደሄደ፣ ምን እንደሆነ፣ ምን እንደተነጋገረ፣ ምን ጦርነት እንደገጠመ፣ ምን አይነት ህይወት እንደነበረው ታሪክ አለ። ደግሞ ምግባር አለው። እነሱ ሲመሰገኑ የሚያስመሰግናቸው ምግባር ይወስዳል፣ ሲነቀፉ የሚያስነቅፋቸው። ሳራ ለምን ተጠራጠርሽ ሲባል መጠራጠር ምን ያህል የሚያስገስጽ እንደሆነ እየተማረ ይላል። መንፈሳዊ መልእክቱን ግን ለምሳሌ ቅዱስ ጳውሎስ ነው የተረጎመው። ገላትያ 4 ላይ መጣና አጋርና ሳራ የብሉይና የአዲስ ኪዳን ምሳሌዎች ናቸው ብሎ አጋርን ኦሪት አሁን ያለችውን በአረብ ምድር ያለችውን እስራኤልን ትመስላለች ብሎ ሳራን ደግሞ አዲስ ኪዳን ናት ብሎ በጣም ረቂቅ ትርጓሜ ያለ ረቂቅ ምስጢር አለ። ይሄ ረቂቅ ምስጢር የመንፈስ ቅዱስ መልእክት ነው። በመንፈስ ቅዱስ ገላጭነት ለሊቃውንት የተሰጠ ነው፣ ለሐዋርያት የተሰጠ ነው፣ ለአበው የተሰጠ ነው። በዚያ መንገድ ረቂቁን ገልጦ ቅድም በጉ ታርዶ ተወራርዶ ብልቱ ከውስጥ ያለ ሁሉ እየወጣ እንደምናገኘው ከውጭ አናየውም፣ ከውስጥ ግን ከታረደ በኋላ እናገኘዋለን። ልቡን፣ ኩላሊቱን እናየዋለን። አይደለም ይኸው ልክ እንደዚያ የውስጥ ምስጢሩን ብልቱን የሚያወጣው ትርጓሜ ነው። ለእነዚህ ሲባል ትርጓሜ በጣም አስፈላጊ ነው። መጽሐፍ ቅዱሳዊ ነው ወይ የሚል ነገር ሊነሳ ይችላል። በዚህ ዘመን አሁን መጽሐፍ ቅዱሳዊ ነው፣ አንደኛ ራሱ ጌታ ተርጉሟል፣ ምሳሌ መስሎ ራሱ ተርጉሟል። አንደኛ የኦሪት መጽሐፍትን ተርጉሟል፣ ምሳሌዎችን ተርጉሟል። ሶስተኛ ራሱ ጥሬ ዘር ሰጥቶ ተርጉሟል። ለምሳሌ የዘሪው ምሳሌ የራሱ የራሱ ዘር ነው፣ ራሱ አዲስ ትምህርት ነው። ማቴዎስ ወንጌል ምዕራፍ 13 ያለ እዛው ላይ ደግሞ ተርጉሞታል። ስለዚህ መጽሐፍ ቅዱሳዊ መነሻ አለው፣ ትውፊት አለው፣
ይሄ አስፈላጊና ክርስቶስ ያደረገው ሐዋርያትም ያደረጉት ከዚያ በኋላ የተነሱ ሊቃውንትም የተከተሉትና እኛውላችን እንድናደርገው የሚገባ ነው። ግን ደግሞ አሁን በዓለም ባሉት አብያተ ክርስቲያን የራሳቸው የሆነ ያይተረጓጎም መንገድ አላቸው። አሁን ምስራቅ ኦርቶዶክሶችን ብንወስድ ራሳቸውን እንደ መሰረት የሚጥሉት በቀጰዶቅያ ሊቃውንት በነ ባስልዮስ በነ ጎርጎርዮስ ዘንዚናዙ በነ ጎርጎርዮስ ዘኑሲስ ላይ አድርገው የእስክንድርያን መንገድ ግን አፍላጦናዊ ነው እያሉ ይነቅፋሉ። የእስክንድርያን ትርጓሜ ቤት ይነቅፋሉ፣ ያጸይፋሉ። ሁሉ ብዙዎቹ እንደዛ ያደርጋሉ። እንግዲህ የራስን ታሪክ ለማግነን፣ ለማጉላት፣ ለማክበርም የበለጠ መንፈሳዊንን ለማለትም ይመስላል። በእኛ የምስራቆቹን የውጭ ታዛቢ ሰው አጥንቶናል። እኛ ስለ ራሳችን ከምንለው እንደ ሴባስቲያን ብሮክ ያሉት በኦክስፎርድ ዩኒቨርሲቲ ፕሮፌሰር በአብዛኛው በሶሪያ ላይ ነው የሰራ። እሱም ተከትለው ሌሎችም ሰርተዋል። የእኛን ከሶሪያ ጋር የሚያመሳስሉና ወደዛ መሰረት የሚጥሉ ብዙ አጥኚዎች እና ሊቃውንት አሉ። በእነሱ ጥናት መሰረት የምስራቁ እንዲያውም እነሱ ለራሳቸው ከሚሰጡት ምዕራባዊ አካሄድ ወይም ከላቲኖቹ ብቻ አይደለም ከሌሎቹ በጣም የተለየ ነው የትርጓሜ መንገዳቸው ይላሉ። ይሄም ቅድም ከመግቢያ ጀምሮ ያነሳነውን እግዚአብሔር የማይለካ የማይወሰን የማያልቅ ኢንፋይናት የምንለውን ነገር የያዘና ትርጓሜ መሰረተ ሀሳቡ ማብራራት ነው የሚችለው። የተገለጠው ማብራራት ነው። ልንወስን አንችልም፣ ምክንያቱም ስለማያልቅ ድንበሩንም ስለማናውቀው እና የምስራቁ አካሄድ ይሄ ነው፣ በዚያ መንገድ ነው የሚሄድ ይላሉ። ሶስት መሰረታዊ መገለጫዎች አሉት። የእኛ የሱሪያ የምናምን ትርጓሜዎች ሶስት መሰረታዊ መገለጫዎች አሉት። አንደኛው ምሳሌያዊ ነው። በጣም ምሳሌ ይጠቀማል፣ ሲምቦል ማለት ነው። እና በዚህ ደግሞ አሁን አንቀጸ ብርሃን በጣም ሙሉ በሙሉ ማለት ይቻላል ምሳሌ ነው አይደለም። አስተማሰልናቂ ዘቆንቂ እያለ ማለት ነው እንግዲህ መሶበ ወርቀ ማይጠንቱን ምኑን በውዳሴ ማርያም ያሉትን እያመጣ እንዳለ እና የምስራቅ ድርሰቶች፣ ምስጋናዎች፣ ቅዳሴዎች ብዙ ነገሮቻችን ምሳሌዎች ናቸው። አንዱ አማናዊ መገለጫ። ስለዚህ ያን ምሳሌ በትርጉም መብራራት ያስፈልጋል። ለምን ያን እንደምንል፣ ለምን እንደዚያ እየጠራ እንደምናመሰግን ማብራራት ያስፈልጋል። ሌላው ይሄ ተቃርኖ የተቃርኖ አድናቆት ይሄ ፓራዶክስ የሚሉት ነው። ላይ ላዩ ሲያዩት የተቃረነ የሚመስል ግን በጣም ከፍተኛ የሆነ አድናቆት። ምክንያቱም የእግዚአብሔር ባህሪ የማይመረመር ረቂቅ፣ ምጡቅ፣ ስፉ፣ ምሉ፣ የማይወሰን ሆኖ ሳለ በተወሰነ አንደኛ በመቤታችን ተወስኖ መገለጡ፣ ሁለተኛ ደግሞ በሰው ውስን በሆኑ ቃላት ሀሳቦች መብራራቱ ሁልጊዜ እኛ ሊቃውንት ያስደንቃል። ይህን የመሰለ ነገር በብዛት በእኛ ድርሰቶች አለ። ቅድምም እንትን እየተብራራ ነበረ በዜማም ሲባል የሰማሁት ይመስለኛል። እና ይሄ አንዱ የእኛ ቤተክርስቲያን ትርጓሜ መገለጫ ነው። ሶስተኛ ብያኔን ይጸየፋል። ይሄ ሊሚት አያደርግም፣ የመጨረሻ ውሳኔ ሰጥቶ አይሄድም። ክፍት ነው የሚተወው፣ እያብራራ መተው ነው። ይሄም ስለ እግዚአብሔርና ስለ ቃላቱ ስለ ምስጢረ መለኮት አይወሰኔነት አምኖ መሄድ ነው። የምዕራቡ ብያኔ ይሄ ዴፊኒሽን ምናምን ይስማማዋል። በእኛ ብያኔ የሚባል የለም፣ ማብራራት መግለጽ ነው እንጂ እሱ። ይሄ በእኛ በምስራቆቹ ዘንድ በጣም እንትን ያለ ነው። የእንተ ኃይለ ማርያም መጽሐፍ በእነዚህ በሶስቱ ትርጓሜ መጽሐፉ ማለት ነው በእኛ ትውፊቶች ሙሉ በሙሉ የተሞላ ነው። በዚሁ መሰረት ነው የሚሄደው። ምናልባት እኔ እንደው አንድ አሁን ቀጥታ የሳቸው መጽሐፍ ላይ አንድ ሁለት ሶስት ሀሳቦች ሰጥቼ ነው የማጠናቀቀው። አንደኛ የቤተ ክርስቲያኒቱን ትውፊት ሙሉ በሙሉ ተከትለው ነው የሄዱት። ምናልባት ከዚህ ከነገር በተለይ ከውዳሴ ማርያም ትርጓሜ አንጻር ብዙ እኔ ሰምቸው የማላውቀው ምናልባት አብነት ሊኖረው ይችላል። ስለ እመቤታችን ይሄ ንጽህትንም ሌላውንም ሲተረጉም ንጽህትም ለጽሁዋንን እንግዲህ ያው ወይም ደግሞ ቡርክት አንቲንም ሲተረጉም የሚባሉ አሉ። እዚያ ላይ አንድ ተጨማሪ ቃል አላቸው። እሱን ብቻ ነው አዲስ ያገኘሁት። ይህም መርገመ ስጋ መርገመ ነፍስ የሌለባት በረከተ ስጋ በረከተ ነፍስ አማልዳ የምታሰጥ ለጌታ ሲሆን ደግሞ መርገመ ስጋ መርገመ ነፍስ አድርጎ በረከተ ስጋ በረከተ ነፍስን የሚያድል ክቡር ምስጉን በሚለው ትርጓሜ ላይ አዲስ የጨመሩት አገላለጽ የጋይ አዳም ርሳተ ሔዋን የሌለባት የሚል ተደጋግሞ የመጣ አገላለጽ አለ። እኔ አዲስ ነው ይሄ። እንግዲህ አብነት ይኖረው ይሆናል የማላውቀው ወይም የማናውቀው ማለት ነው። ከዚህ በቀረ በውዳሴ ማርያም በቅዳሴ ማርያም በትርጓሚያት ያሉት እንዳለ ትውፊቶቹ ወይም በሌሎች ደግሞ ታሪኩ እንደሚያነሳው በሌሎች ትርጓሚያት የሚገኙት በደንብ አድርገው
በትክክል አንድምታ በሚያሰኘው መንገድ በእኔ መረዳት መጥቷል። ምናልባት ይሄን ቃል ወይ እንለምደዋለን ወይ የግርጌ ማስታወሻ ተጨማሪ ቢኖረው የበለጠ ጠቃሚ ሊሆን ይችላል። ምክንያቱም የበላ ሰው ሙያው ባይኖረው የበላውት ብሎ ማድረጉ አይቀርም ማለት ነው። በጥመት መጋገር ባይችል ማድረግ አይከለከልም። እንዲያውም ደግሞ በዚህ በሊትሬቸር ስለ ሂስ አንድ መሰረተ ሀሳብ አለ። ምንድን ነው ሂስ? አንድ ሰው ሳይጽፍ ለምን ይተቻል አይባልም የሚለውን ወይም ደግሞ አድናቆቱንም ይሁን ነቀፌታውን ለምን ይገልጣል አይባልም የሚለውን የሚያስረብበት አንድ ሀሳብ አለ። መጽሐፍትን የሚተች ዝቅተኛ ወይም ደካማው ተቺ መጽሐፍን በመተቸት ከደራሲው ይሻላል የሚሉት አባባል አለ። ደራሲው ለራሱ ሙሉ ስለሆነ ማለት ነው። እና አይነቀፍም። በዚያ መንገድ አንዳንድ ሀሳቦችን እንሰጣለን ማለት ነው። በትርጓሚያችን አሁን እንግዲህ ስለ ትርጓሚ የተነጋገር ስለማናውቅና ይሄ መጽሐፍ ምረቃ ስለሆነ በሰፊው ባይኬድበትም፣ ግን አንዳንድ ትውፊቶችን በሰፊው ያስተምራል። ለምሳሌ ቅድመ ምር ገብረ መድንም ሲተረጉሙ ሰምታችኋል። ያው በእኛ ውዳሴ ወግን አይለም አዶናይ ብሎ ነው ቢጀምረው እና እሱን የሚተረጉንሙና በኋላ ይሄ ቃለ ጸሐፊ ነው ነገሩን ግን ቅድስቶ ብጽት ብሎ ያመጣል ብሎ ወደዚያ ይሄዳል። እና አሁን ይሄ ማለት ምን ማለት ቃለ ጸሐፊ ነው ማለት ምን ማለት? ይሄ በጣም ትልቅ መሰረታዊ ትውፊት ነው። ይሄ ማለት ምን ማለት ነው? የመጀመሪያው ደራሲ አልተናገረው ውዳሴን ወግና ለማዶና የሚለው የቅዱስ ያሬድ አይደለም። ቅዱስ ያሬድን ጽፎ አልሰጠንም። እሱ በቃል በመንፈስ ቅዱስ ገላጭነት አመሰገነ። ያን የእሱን ድርሰት ጽፎ ለእኛ የሰጠን ግን አርዕስት አይነት ሲሰጥ ርስት ምን ብለህ ትሰጣለህ ወይም ምን ብለህ ትጠራዋለህ ቢባል ውዳሴ ወግና ለእማዱነ ቃለ ጸሐፊ ነው ማለት ነው። የሌላ ሰው ጭማሪ ነው እና ተርጓሚው ለይቶልን ይሄዳል ማለት ነው። የደራሲውን ድርሰትና በኋላ ያንን ጽፎ ያቀበለንን ሰው ለይቶ ይሄ በውዳሴ ማርያምም አለ። አሁን ሳሊ ለነ ቅድስትን ቅድም ሲተረጉሙ የቅዱስ ያሬድ መሆኑ በዚህ ይታወቃል። እዚህ ላይ የእሱ አካል አድርገው ሰጡት። እዛኛው ጋር ላይ ግን እሱ ዜማውን ለማሰራሸት ደርሶታል የሚል አይነት እና እንደዚህ አይነት ሰፋፊ ትውፊቶች የምንወስድበት አለ። ታሪክም ሲያነሳ በጣም በሰፊው ይህ መጽሐፍም ብዙ ታሪኮችን ያመጣል። ትርጓሚያት እንግዲህ አሉ፣ ረቂቅ ምስጢርን ምግባራዊ መልእክትን ያስተላልፉ ብለናል። በዚያ ሰፊ እንትኖችን ይሰጣል። አንዳንድ እንግዲህ ጨለማ ሆኖ ለማንበብ አላመቸኝም እንጂ እኔንም እንደው አንዳንድ ነገሮችን ማንሳት ተገቢ ነበር። ለምሳሌ አሁን ማርያም ማለት ልዕልት ማለት ነው። ቅሉ ቃሉ ልዕልት ማለት ነው ይልና ሮም አርያም ልዑል ማለት እንደሆነ ይላል አይደለም? እና አሁን ሮም ልዑል ማለት ነው ወይ ብለን እንድንሄድ ያደርገናል ማለት ነው። እና አሁን የዘመናዊ ሱ ምን አድርጎ ነው የሚፈልገው? ኢቲሞሎጂ ውስጥ ይገባል እና ሁለት መነሻ ያገኛል። እንደዚህ ያደርጋል፣ እንደዚህ ያደርጋል፣ ከዚህ ጋር የሚገናኝ አያገኝም። ይሄ ወደ የት ይወስደናል? እንዴ ስህተት ነው ከየት አመጡት ሳይሆን ይሄ እንዲህ ብሎ አሁን ሮምን የእንታ ኃይለማርያም ከሌላ ያለ ልዑል ማለት ነው አይደለም? ይሄ ከየትኛው ቃል ከምን ነው የሚያገኝ ነው ብለን ይህንን እነዛ ምንጮች እንድንፈልግ አንዳንዴ እንደ ዋዛ ጣል ያደርጉትና ለምሳሌ በቅዱስ ኤፍሬም ትርጓሜ ላይ በውዳሴ ማርያም ትርጓሜ ላይ አሃዝ እግዚኦ መዋግደ ጸጋ ከስለ እሱ ሲናገር ታሪክ ሲያወራ እስኪል ድረስ ይህን ያህል ድርሰት ደረሰ ይላል አይደለም? እና አሃዝ እግዚኦ መዋግደ ጸጋ ከ ያለውን እኔ አሁን በእንግሊዝኛው ሌላ ድርሰቱ ላይ ያገኘሁት ቃሉ ማለት ነው፣ በእንግሊዝኛ ነው ያገኘሁት። ስለዚህ ይሄ ራሱ ቃሉ ያለበት አንድ ድርሰት ነበረ። የእኛ ሊቃውንት ያን ድርሰት ያውቁታል ማለት ነው። እኛ አልደረሰንም፣ ግን አግኝተው ጠቅሰውታል። ስለዚህ አንድ ቃል አለ ማለት ይህን ትርጉም የሰጣቸው አንድ መጽሐፍ፣ አንድ ምንባብ ወይም አንድ ምንጭ አለ ማለት ነው። ወይም ከሆነ በሆነ ቋንቋ እንደዚህ አይነት ትርጉም ሊኖረው ይችላል ማለት ነው። እንደዚህ አይነት ነገሮችን ወደ ምርምር የሚወስዱ በጣም ብዙ ጠቃሚ ነገሮች አሉት። በነዘሪያ ያዕቆብ ዘመን ደግሞ ከዚያ ስላሴ በአንድ ፀሐይ ነው በሶስት ፀሐይ የሚመሰሉት የሚለው ክርክር ደግሞ ነበር እና ይሄ ቀድሞ ከነበረ ያ ክርክር እንዲ ሊከሰት ቻለ? እንዴት በዚህ አልተዳኘም የሚል ጥያቄ ሁሉ ያስነሳል ተጨማሪ ማለት ነው። እሱ ብቻ አይደለም ደግሞ ለዛ ራሱ ለክርክሩ መልሶ ነው በኋላ ዳሞ ሊሆን ቢሆን በነበረው ቅዳሴ ላይ እንዲህ ያለ ይዘት ክርክሩን ለመቋጨት ተጨምሮበት ቢሆን
ሌላ ወደ ብዙዎች የሚያነሱት ምናልባት ምን ይጨምሮ እንዲጠና ምፈልገው ቅዳሴ ማርያም ይሃው መንፈስ ቅዱስ የሚለው ዝርዝሩ ራሱ አለኛ እስልምና ከተነሳ በኋላ ተደርሶ እስልምና አንድ ገጽ የሚል ስለሆነ ያን መልስ ለመስጠትም ጭምር እና ለማብራራትም ጭምር የተደረሰ ቢሆን የምን ጥያቄ ያሳሰልና ብዙ ጥያቄዎች ብዙ ምርምሮች እንዲነሱ ባግባቡ እንድናጤናቸው ትውፊታችን እንድንመረምር ይሄኛው እንደ ሊመጣ ቻለ ይላል እንድናይ የሚጋብዝ መጽሐፍ ነው። በመጨረሻ የማነሳው መጽሐፉ ራሱ ትርጓሜው ሳይሆን አንቀጸ ብርሃን ራሱ ለምስጋና ያደረሰው ነው ያለው ቅድም ምስጋናው ደግሞ ለእመቤታችን የቀረበ ምስጋና ነው። በእኛ ዘመን ደግሞ እመቤታችንን አብዝቶ ማክበር ማመስገን የመጣው ከዘርዓ ያዕቆብ በኋላ ነው የሚሉ መናፍቃን አሉ። እና ከዚያ በፊት እመቤታችንን ማመስገን ምን ያህል መሰረት እንዳለው ምን አይነት ድርሰቶች እንደነበሩ ውዳሴ ማርያም በውጭዋለ ሌሎችም ድርሰቶች አሉ። በእኛ ቤተክርስቲያን ሊቃውንት እዚህ ኢትዮጵያ ውስጥ ስላልተደረሰ አንድ ድርሰት የእኛ አይደለም አንለውም። ግን ደግሞ እኛም ጋር የተደረሰ እኛም ሊቃውንት ሲያመሰግኑበት የኖረ ከዚህ የተሻለና ከዚህ የገነነ አገላለጽ ከነ ዘርዓ ያዕቆብ በኋላ አለ ወይ ብለን እንድንጠይቅና ቤተክርስቲያናችን ከነ አባ ጊዮርጊስም በኋላ ከነ ዘርዓ ያዕቆብም በኋላ ከእነርሱ በፊት ከነበረው ጋር በትውፊት በምስጋና በስርዓት አምልኮ በምስጢር በአካሄድ ልዩነት የሌላት አንድና ወጥ መሆኗን የሚያስረዳ ነው። ያን ደግሞ በትርጓሜው ቅድም እንዳለው መምህር ኃይለ ማርያም ጥሩ አድርገው አገናኝተው ከውጮቹም በእኛ ሀገር ካለው ትውፊት አዋህደው አቅርበውልናል። ይህ መጽሐፍ ብናነበው በብዙ መንገድ የምንጠቀምበትና ቅድም ከመምህር ገብረ መድኅን ትርጓሜ እንደሰማ ነው እንደ ውዳሴ ማርያም እንደ ቅዳሴ ማርያስ የቻለ በየለቱ እንደው አለባ መነኩሴ አሁን ይኑር አይኑር አላውቅም እንጂ በዋልባ እንኳን በዚህ በጦርነት ዘመን ግን ደግሞ ላልቻለም በፍልሰታ በሌላው እንደሚደረገው ይህ ተያይዞም እዛው በፍልሰታ ቢተረጎም ቃል ቢሰጠውና እየተሰማ እየታወቀ ብሄድ ጥሩ ነው። ሌላው መምህር ኃይለ ማርያም መግቢያው ላይ የቅዱስ ያሬድን እና የድርሰቶቹን ታሪክ በጣም እኔ እስካሁን በደንብ አንድ ወጥ ሆኖ በአጭሩ ግልጽ ሆኖ ጥሩ ለብዙዎቻችን ሊረዳ በሚችል የቀረበ በጣም ጥሩ መግቢያ ሰርተውለታል እና ይህን መግቢያ ራሱን የቻለ እንደው በይዘቱ በገጹ ማነስ እንወስድ ነው ካላለ በቀር እንደ መጽሐፍ የሚቆጠር ይዘት ያለው ነው። ይህን ግሩም መጽሐፍ እያነበብን እያስነበብን እንድንጠቀም ጋብዛለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። ለዛሬው የፕሮግራም መቆራረጥ የነ የንታ ድርሻ አይደለም፣ ድርሻው የኛ ነበረ። ማስተካከል የነበሩንን ነገሮች ሁሉም ሰው መጽሐፉን ለመመረቅ የሚመጣ መጽሐፉን ያነበበ ሁሉ ስለ መጽሐፉ ምርቃት ሲሰማ በምን አይነት መልኩ ይሄ መስተካከል አለበት ብሎ እያንዳንዱ የድርሻውን መወጣት ነበረበት ብዬ አምናለሁ። ሁላችንም ከዚህ በኋላ የጉባኤ ቤት ሊቃውንት በተለይ ከተማውን እንዲህ ያሉ ፕሮግራሞች ማዘጋጀቱን የማያውቁበትና ያለመዱት ለጉባኤ ቤቱና ለቃለ እግዚአብሔር እንጂ ለእንዲህ ያለ ፕሮግራም እንግዳ የሆኑ ሊቃውንትን የማገዝ ኃላፊነት አለብንና ይህንን መልእክት ማስተላለፍ ፈልጋለሁ። በቀጥታ የምናልፈው ወደ መጽሐፍ ምርቃቱ ነው። ሁላችሁም ካላስቸገርን ከይቅርታ ጋር ከመቀመጫችሁ ተነስታችሁ የእንተ ኃይለ ማርያምን ወደዚህ ትሸኙልናላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ሆይ አገልጋይህን ለዚህ ደግ ስራ አነሳስተህ አባቶች እንዲማሩበት ሊቃውንቱ ትምህርታቸው እንዲያረጋግጡበት ምእመናንም አይተው አንበው በቤተ ክርስቲያናቸው ላይ ያለውን ክብር የሚገልጹበት የሆነውን የእመቤታችን የቅድስተ ቅዱሳን የቅድስት ድንግል ማርያም ዜና መዋዕል የቅድስት ማርያም ድርሳን የእመቤታችን የቅድስት ማርያም ገድል የተጻፈበትን ይህ አንቀጸ ብርሃን የተባለው መጽሐፍ እንዲጽፉ አንተ ቀስቅሰህ፣ አንተ መክረህ፣ አንተ አነሳስተህ ስራቸውን አቃኝተህ ለዚህ ሰዓት ጽፈው አቅርበዋልና አንተ ባርከው፣ አንተ ቀድሰው፣ አንተ ለበረከት አድርግላቸው።
እሳቸው ጋር የደከሙትን ሊቃውንትን በረዴት ጎብኛቸው። ለአባቶቻችን የሰጠውን ቃል ኪዳን በረከት፣ ለእመቤታችን የሰጣትን ቃል ኪዳንና በረከት በአገልጋዬ በኃይለ ማርያም በዚህም በተሰበሰቡ የቤተ ክርስቲያን ሊቃውንት በሕዝበ ክርስቲያኑ በሕፃናቱም በሽማግሌዎቹም እንድታሳድር ፈቃድ ይሁንልን። እግዚአብሔር ለዚች ሰዓት ለዚች ዕለት እንኳን አደረሶት፣ ደስ ይበሎት፣ ደስታ ይገባዎታል። ለአባቶቻችን የሰጠውን ቃል ኪዳና በረከት በሰላይ አድሮ ምስጢሩን ስለገለጸ ደስ ይበሎት፣ ደስ ይበሎት። ደስታው በሰውም በሕዝበ ክርስቲያን ላይ ይሁን። እግዚአብሔር ይባርክልን። ብፁዕ አቡነ ሳሙኤል የደሴ አካባቢ ሀገረ ስብከት ሊቀ ጳጳስ፣ ክቡር አባታችን ቆሞስ አባ ጽጌ ሥላሴ መዝገቡ የደብረ ቅዱስ ላሊበላ ገዳማት አስተዳዳሪ አባ ቆሞስ አባ ገብረ ሥላሴ የቅዱስ ዑራኤል ቤተ ክርስቲያን አስተዳዳሪ፣ እንዲሁም ቆሞስ አባ ገብረ ሥላሴ የጽርሐ አርያም ቅዱስ ሩፋኤል አስተዳዳሪ በመካከላችን ስለተገኛችሁ እናመሰግናለን። ወደ ይህንተ ኃይለ ማርያም እንሄዳለን። ከዚያ የፕሮግራማችን ፍጻሜ ይሆናል ማለት ነው። ብዙ አባታችን እዚህ ያላችሁ አባቶች ሁላችሁ እንግዶች፣ እንግዲህ ትንሽ ያጋጠሙ የሚያጋጥሙ ፈተናዎች ፈተና ከመልካም ስራ የመነጨ ነው። ከኔ መልካም ስራ የመጣ ፈተና ሳይሆን ከኔ ስንፍና የመነጨ የዝግጅት እጥረት ነው። ፈተና ለሚታገሉ ሰዎች ነው፣ ሰይጣን የሚታገለው እንጂ አሁን ሰይጣን የጋራ ምን አግኝቶ ይመጣል? ይህን እንዳታስቡት። የቅድመ ዝግጅት የኔ ስንፍና ነው። በጣም ይቅርታ ጠይቃለሁ ስለነበረው መቆራረጥ። በቀረ ግን መምህራኑም ባለው በራሳቸው ድምፅ እየታገሉም ቢሆን መግለጽ ያለባቸውን በደንብ ገልጸዋል። እግዚአብሔር አምላካችን እነሱን እግዚአብሔር ይጠብቅልኝ፣ ቃለ ሕይወት ያሰማልን። እናንተንም መልእክቱን በልዩ ልዩ ሚዲያ ሰምታችሁ መጥታችሁ ይህን ፕሮግራም ተሳትፋችኋል። እግዚአብሔር አምላካችን የቅዱስ ያሬድን በረከት ያደልልን። እንግዲህ ያው ስንሰበሰብ ትልቁም ተስፋ እሱ ነው። ተሰብስበን ሊሳካም ላይሳካም ይችላል መርሃ ግብር። ነገር ግን በስሙ የተሰበሰብንለት ጻድቅ ሰማዕት እመቤታችንም ጌታም ከሆነ በመካከላችን ተገኝቶ ይባርኩናል። ትልቁ ነገር እሱ ነው። ቅዱስ ያሬድ በመካከላችን ተገኝቶ እመቤታችንም ትርጓሜዋ ሲሰማ በመካከላችን ተገኝታ ትባርከናለችና ፕሮግራሙ እንኳን እንደሚጠበቀው ሆኖ ባያስደስታችሁ ይህን ተስፋ ግን እንዳትረሱት። ቅዱስ ያሬድ እመቤታችን በመካከላችን ተገኝተው እንደሚባርኩን ተስፋ አለን፣ እናምናለን። የተጻፈ የታመነ ስለሆነ ፕሮግራሙ እንደፈለግነው ሰብአዊ ስርዓቱ ያማረ ይሁንም አይሆንም የእነሱን በረከት እናገኛለን። ሁላችሁንም እግዚአብሔር ያክብርልኝ ያሳርግልን፣ የደከማችሁ ድካማችሁ ይቀበልልን። አቡነ ዘበሰማያት ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አረፋረሱ ኢየሱስ ክርስቶስ ስለ ኃጢአቴ ወኃጢአተ ሕዝቡ ወኃጢአተ ኩሉ ሕዝብከ በስተት በግድፈት የተሰረውን ኃጢአት እማይሰራ ኃጢአት እግዚአብሔር ይፍታ። ወገኖች፣ መልካም ስራ እንግዲህ ፈተና አለበት። አሁን ይሄ መብራቱ ለዚህ ፈተና ያመጣው እግዚአብሔር ያበርታችሁ። እስከ መጨረሻው ቆይታችሁ ወንድማቸውን አስደስታችሁ ለበረከትም መጽሐፉን ይዛችሁ ወደ የቤታችሁ ይጠሉ። እግዚአብሔር በሰላም ወደ ቤታችሁ መልሳችሁ